ሰላም ሰላም እንኳን ወደ ኤርሚ ዘኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። ዛሬ የምንመለከተው ሐሳባችን ንግርታችን ውሃችንን እንደሚመረዘው ያቃሉ? ይሄን አብረን እንመለከተዋለን። አብራችሁኝ እንድትሆኑ እጋብዛችኋለሁ። አዳዲስ የሆናችሁ ሰዎች ግን ኤርሚ ዘኢትዮጵያ ዩቲዩብ ቻናልን ሰብስክራይብ አድርጋችሁ የደውሉ ምልክት በመጫን ቤተሰብ እንድትሆኑ ጋብዣችኋለሁ። አብረን እንሁን። እንዳልኳችሁ ውሃ በመናወጣው ካፋችን በሚወጣው ንግርት ያንን በመያዝ ጤናማም በሽተኛም ውሃ ይሆናል። ይህ እንዴት አልክ ብላችሁ ብትሉን ወደ መጀመሪያው ምንጩ ሲሄድ ዶክተር ማሶሮ ኡሞቶ የሚባል ጃፓናዊ ኦተር ነው ወይ ደግሞ ጻፊ ነው እንዲሁም ፎቶግራፈርም ነው ኢንተርፕሪነርም ነው። ይህ ሰው የተለያዩ መጽሐፎችን ስለ ውሃ ሲጽፍ እንዲሁም የፎቶግራፍ ባለሙያ ስለሆነ የውሃን ሁኔታ በማይክሮስኮፕ ወደ ክሪስታልነት በመቀየር ወይ ደግሞ ወደ በረዶነት በመቀየር እነዚህን ክሪስታሎች በሙዚቃዎች መካከል የሚሰጡትን ቅርጾች ልክ እንዲህ በቪዲዮ ጋብዛችኋለሁ። እነዚህ ቅርጾችን የሚታያቸውን በተለያዩ የሙዚቃዎች እያዳመጡ ይህን የመሰለ የሞለኪል ቅርጾች እንዲይዙ ሆነዋል። ስለዚህም በዚህ ጥናት በመነሳሳት የበለጠ ስለ ውሃና ስለ ባካባቢያችን ስላሉ ነገሮች ሲጠና አንድ የማሳያችሁ እዚህ እንደምትመለከቱት እነዚህ የተለያዩ ነገሮች ሲጠኑ የንግርታችን ወይ ደግሞ ካፋችን የሚወጡ ቃላቶች ነገሮችን ይሰብራሉ ያቀናሉ ከንግግር በላይ ናቸው የሚለውን መልእክት ይሰጣል። ስለዚህ በሌላኛው ኤክስፐሪመንት ሩዞችን በስለው በተለያየ ብርጭቆ ውስጥ በማስገባት እነዚህ የተለያዩ ብርጭቆ ውስጥ ያሉ ሩዞችን በየላያቸው ላይ የተለያየ ጽሑፍ በመጻፍ አንደኛው ላይ ወደሃለው፣ ሁለተኛው ላይ እጣልሃለው፣ ሶስተኛው ላይ ደግሞ ምንም ነገር ሳይሉት ኢግኖር አርገውት ምንም ቃል ሳይተነፍሱበት እነዚህ ሶስቱን በየጊዜው ይሄ በቤታችሁም ኤክስፐሪመንት ማድረግ የምትችሉት ነገር ነው። በየጊዜው ቃላቶችን ለሚወዱት ወደሃለው ላሉት እቃ ውስጥ የሚነግሩት አበረታች የመውደድን የሚገልጽ ነገር ሲሆን የጥላቻ የለጠፉበትን እንደሚጠሉት እንደሚገሉት እንደማይወዱት የተለያዩ ነገሮችን ይነግሩታል። የሶስተኛውን ምንም ሳያረጉ ይተዋቸዋል። እነዚህ የተለያዩ ሐሳቦች የሚያልፍባቸው በብልቃጥ ውስጥ ያሉ ሩዞች ከወር በኋላ የተለያየ ውጤት ነው ያላቸው። ልክ ስክሪኑ ላይ እንደምትመለከቱት እነዚህ የተለያየ ውጤት እንዲኖራቸው ሆኗል። ይህ ውጤት የነገርነውን ያልነውን ነገር ያልናቸውን ነገር እንዲሆኑ ነው ያደረግናቸው ማለት ነው። ስለዚህ ይህ ጥናት በሰውነታችን ውስጥ ያለውን 72% ውሃ በምንናገረው ነገር እየመረዝ ነው ማለት ነው። ስለዚህ ወዳጆች ይህ ጥናት የሚያሳየን ነገር ውሃውን ከማበላሸቱ ባሻገር የምንናገረው ቃል እንዴት እንደሚሰብርና እንዴት እንደሚያቀና የሚያሳይ ነው። ይህ መታሰብ ያለበት ስፔሻሊ ለልጆች የምናወጣውን ቃላት የምንላቸውን ነገሮች መጠንቀቅ መቻል እንዳለብን አሳስባቸዋለሁ። ስለዚህ
ለራሳችሁ መልካም ነገርን በማመንጨት በሰውነታችሁ ውስጥ ያለውን የሰውነታችሁን ውሃ ጤናማና ያማረ እንዲሆን ማረግ ትችላላችሁ። አሁንም በስክሪኑ ላይ እንደምትመለከቱት ከላይ ያሉት ስዕሎች አንደኛው የተጸለየለት ውሃ ሲሆን አንደኛው ደግሞ ያልተጸለየለት ውሃ ነው። የነዚህ የሞለኪውሎች ልዩነትን ፍንትው አርጎ ማየት ትችላላችሁ በስክሪኑ እንደምትመለከቱት። ይህ ማለት ሁሌም መባረክ ወይ ደግሞ መልካም ነገርን ማሻገር ማንኛውም አይነት ውሃ ይሁን ዘምዘምም ይሁን ጸበልም ይሁን በላዩ ላይ የሚያርፈው መልካም ቃል ነው። ያ ያረፈው ቃል እንደዚህ አይነት ቅርጽን ይሰጣል። የብርሃን የሆነ ነገርን ቀና የሆነ ነገርን የተሻለ የሆነ ነገርን ነው የሚያሳየው። ሁሌም ኔጌቲቭ የሆነ ወይ ደግሞ አሉታዊ የሆኑ ነገሮች በጠቅላላ ከኛ ሲወጡ የኛ ውስጥ ያለውን ነገር ከማበላሸት ባሻገር የሌላውንም ነገር ያበላሻልና ሁላችንም ከዚህ ተመረን ቀና ነገሮች ላይ የምንዘምትበትን ይሁን ብዬላችኋለሁ። ስለተከታተላችሁኝ እጅግ በጣም አመሰግናችኋለሁ። ውሃ ቀናም መልካምም የሚሆንበት ጊዜ ላይ ነንና የምንጠጣውን ውሃ መጥፎ ነገር ያወራን ምንጠጣ ከሆነ የተመረዘ ውሃ ነው ምንጠጣው ማለት ነው። ውሃውን ስንጠጣ በአካባቢያችን መጥፎ ንግግሮችን እየተናገረን የምንጠጣው ከሆነ የምንጠጣው ውሃ ጤናማ ውሃ አይደለም ማለት ነው። ምክንያቱም ውሃ በሚነገረው ንግግር የራሱን የሆነ ሞለኪውል ፎርሜሽን ይፈጥራል። ስለዚህ ከዚህ ነፃ እንድትሆኑ ውሃ ፊት መጥፎ ነገር አታውሩ። ይሄ ምክሬ ነው። በሌላ ቪዲዮ እስካገኛችሁ ድረስ ኤርሚዝ ኢትዮጵያ ዩቲዩብ ቻናልን ሼር እና ላይክ ያደርጋችሁ አብራችሁኝ እንድትሆኑ ጋብዛችኋለሁ። ሰላም ሰላም ሁኑ።